ኮሮና ቫይረስ ወይም ኮቪድ-19 ከወደ ቻይና ሁዋን ከተማ ሲነሳ በዚህ ፍጥነት ዚደርሳል ብሎ ይገመታል ነበርም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና ቫይረስ ሲሉ ማጣጥለውት ነበር። It comes from China. ማለለ እንደ ቀልድ ተመልክቶት የለተለ ስራውን ሲከውን ኮሮና ቫይረስ በራቸውን ይያንኳኳ እንደሆነ ግን ዘንግተውት ነበር። ዛሬ በመላው ዓለም ነፍስ ውጪ ነፍስ ግቢ ሆናለች። የትኛውም ገንዘብና አውቀት መፍትሄ ማምጣት ተስኖታል። ዓለም ዛሬ ላይ እጇን ወደ ፈጣሪው አዘርግታለች። መረቱን በመማጸል ላይም ትገኛለች። እንደዚህ አይነት ክስተት ምድር ስታስተናግድ ግማሹ የመጀመሪያው ነው ሲሉ፣ የተቀሩት ደግሞ ከዚህ በፊት በሁለተኛው ዓለም ጦርነት ተከስቶም ነበር ሲሉም ይደመጻሉ። ይሁን እንጂ በአሁኑ ሰዓት የዓለምን ስትንፋስ እየነጠቀ ያለው ኮሮና ቫይረስ ወይም ኮቪድ-19 ነው። ኮሮና ቫይረስ ወይም ኮቪድ-19 በዓለም ባህያልነቷ በቁጥር አንድ የተቀመጠችውን አሜሪካን አቤት ወዴት ማለት ካስጀመራት ቀናቶችን አስቆጥሯል። በዚህ ሰዓት የፖለቲካ ጨዋታ ቦታ የለውም። ሰዓቱ ኮሮና ቫይረስ አንተና ዜጎችን ሳይነጥቅብ መፍትሄ ማፈላለግ ሲሉም የቫይረሱን ክብደት በዜጎቻቸው እልቂት ከልብ አልቀሰው ለፈጣሪ ተማጸኑት የጣሊያኑ ጠቅላይ ሚኒስትር ተማጽኗቸውን አሰምተዋል። አወዛጋቢው የሃያላው ሀገር ፕሬዝዳንት ዶናልድ ትራምፕ ግን ለኮሮና ቫይረስ መፍትሄ ማፈላለግ ተስኗቸው በተቃራኒው የሚየነው ዳብዬ ሆኖባቸው ጣታቸውን ቀስረዋል ወደ ዓለም የጤና ድርጅት። ከሶስት ወር በፊት ኮሮና ቫይረስ ወይም ኮቪድ-19 በቻይና ተከስቶ ወደ አውሮፓ መዛመት ሲጀምር እንደ ቀልድ ትራምፕ It comes from China. ቻይና ቫይረስ ብለውትም ነበር። ሆኖም ግን የዓለም የጤና ድርጅት የቫይረሱን አስከፊነትና ሊያስከትል የሚችለውን ጉዳት ሲገልጽ ፕሬዚዳንቱ ግን ቦታም አልሰጡትም ነበር። ዛሬ ላይ ግን ነገሩ ተገላቢጦሽ ሆኖ የእናት የመቀነት ጠለፈኝ ያወዛጋቢው ትራምፕ ድምጽ ሆኗል። የዓለም የጤና ድርጅት ቀደም ብሎ ስለ ቫይረሱ ክብደት አላሳወቀም፣ እንዲሁም ከቻይና ጋር ተመሳጥሮብኛል ሲሉም በፖለቲካ የተሟሻ ቤቱ ሳዘል ስሞታ ለዓለም ስሙኝ እያሉም ወንበራቸውን ማሞቅ ቀጥለውበታል። ይሁን እንጂ የዓለም የጤና ድርጅት መልስ ለመስጠት ጊዜ አልወሰደበትም። ሰዓቱ ኮሮና ቫይረስ ወይም ኮቪድ-19 ከዚህ በላይ አስከፊነቱ ሳይጨምር በጊዜ ለመፍታት መፍትሄ ማፈላለጉ እንጂ የፖለቲካው ጨዋታ ነገም ይደርሳል፣ ዛሬ ላይ መፍትሄ አይደለም ሲሉም ለዓለም አሰምተዋል። The focus of all political parties should be to save their people. ሁሌም እንደምንለው በባለሙያ የሚነገረን እንተቅብር፣ ቤት ተቀመጥ፣ እጅን ታጠብ፣ ርቀትን ጠብቅ፣ ፈጣሪ ምህረቱን ያምጣልን። አሜን።